ታዲያ ምን ላርግህ ምን አባ ላርግህ ليو ملك تا بلاي كوستا كارك كوي جن انديت نو عند قن يا يواتن سيت ليو ملك تماوق ميشلو وي غيزي ستغنينا ليلا غيزي بدن بايتشات متتشي لنغير انت يا لا يهاتن سيت نو اندي ودركات نينجا الو ددكواتم اندي يولي تبارك الدون كسطحي اني عند نغير لنغرر ايتشي ليج الو ددكاتم تمنيات انجي اكو لميستنت ادي لميستنت لا دفار منو انت بحالنا وق اواقي نين طبقا ني ستلال نبرم اندي مقدردر اكو عندو بحالاجن ما لينو مقدردرو اني لاس بيهون اندي ميست بلاكو تندردر بافتي من التدفع نبر اني بالي زيكو ترسل لك ما نبر ايهو راسين تقوطا تري كان تقار يورو عدل اندي منو ينو ترسل من لك ما يتبارك سقابي كمات منو عقالو دم نفسه كو تدار بلو تدارو زلو قبطو كو بافتي متدفتو لهال وين يتبارك يانتا مجو شالون دي انتا راسلاي كم تجاوت نبي تجاوت باشاد كذيب لاي እንዴት ይባጥብህ አንተ ባጠብከኝ አው ማንተ ባጠብህ ይሻላል ግድ የለህም ትዳር በለህ ሚስት በለህ ባዳ መካከለ ገብተህ ከመጫወቱብህ እኔ አባተህ እኔ ሰጋ እየተጫወቱ ያንጠባጠብኩ ለምድ በትቀስም ይሻላል እሺ ለለምድ የሚጠቅመኝ ከሆነ ሌላ ጊዜ በሌላ ነገር ትጫወትብኛለህ አሁን ግን ምንም በቁም ነገር አማክረኝ በጣም ጥሩ አሁን በጣም ጥሩ ጨዋታ አምጣታል ይውልህ በመጀመሪያ ሚስት ምናምን ከመአለት በፊት የሚቀድም ጉዳል ለምሳሌ ድስት አለ ቆይ አሁን ድስት ከመናወራው ነገር ጋር ምን ያገናኘዋል አንተ ምን አለ ብታዳምጥ ምን ይሄ አንተ ሙርት ይዛለ እንዴ እንዴ እኔ ድስት ስለ ዘለ ምግብ ቤት ይላል አይደለም እኔ አወራል በእናታችሁ ይሄ እንዴ እቺ ሴትዮ ለሚስትነት ነው ወጥ ልታስቀቅላት ነው ፈልካት ምንም ማታቀላት ለሚስትነን ይፈልኳት እንደሱ ከሆነ ድስት ግጣሙ አያጣም ሲባል ሰምታል አልሰማህም አዎ ሰምቻለሁ እንደሱ እየተግባባን እናውራ እቺ ሴትዮ ግጣምህ እንደሆነችና እንዳልሆነች መጀመሪያ አጣራ ቆይ ግጣሜ መሆኗንና ለመሆኗን እንዴት ብዬ ነው ማጣራው ሞክራት እ በመጀመሪያ ምን አይነት ነች ስትባል መግለጽ እንድትችል በደንብ አጣርታ አይታትና አጣርታ አይታት መተስት ነግረኝ ምን ማድረግ እንዳለብህ ደግሞ እነግራለሁ የታዘ ሷሉ ሷል ለማግኘት አይደለም አይታትና አስደግፈ ስለሃትና ብትለኝ አስደግፌ ስያት መጣለሁ በጣም አሪፍ ወንድ ይትባረክ ይሄን ያራዳ ልጅ ማለት እሺ ስለሃት ብቻ እንዳትመጣ አጣን ምጨርሳና ምንድነው ጣጣው የቤት